تقرأ لي بقى تمو يدر كذا جاي تزرعون أزرت لأن ساعات منه يوالن دم جين عادي ستاندرد زجبا بتقرأ يطلع يو كبابج مالتهم بدبو مسرقنا بمسرق أو يتقرأ زنوش لي وده عند متو ثلاث سوالف شكتار ير شامريت بدرك بمقوداتنا ينبرو تورن تقرأ تيزو بتقرأ كبار يرها بعد جامد كنوم زجبا وملاك تول بتلا يم دركو هاي بمتو يتقرأ كبابج لي أصلاً قاج بمهونا يطلع يو بتوش لي يدرس بمهونم هزبولاي تلك سقاط دك نوار سلم زجبا وقل سؤال كذي በተጨማሪም በትግራይ የሚገኙ እርሻ ቁሳቁሶችና ግባቶች በደብረው አስከፊ ጦርነት ወራሪ ኃይሎች እንደተዘረፉና የተቀረቱን በእሳት መጋየታቸው ዘገባው ያመለክታል። የትግራይ የእርሻና የተፈጥሮ ሀብት ቢሮ ኃላፊ ዶክተር ያሶ አብርሃ ከአዲስ ስታንዳርድ ጋር በነበራቸው ቆይታ እንደገለጹት በ1.3 ሚሊዮን ሄክታር መሬት ላይ 23 ሚሊዮን ኩንታል ለማግኘት ታቅዶ እንደተሰራና ይሁን እንጂ በድርቁ ምክንያት 660 ሺህ ሄክታር መሬት ብቻ እንደታረሰም ገልጿል። በመስራቅ ትግራይ አጽቢ ወረዳ ሩባ ፈለግ ቀበሌ ነዋሪ የሆኑት አቶ ተክላይ ገብረ ማርያም ባጋጠመው የዝናብ እጥረት የዘርቱን አዝርት በድርቅ መጎዳቱን ተከትሎ 8 በሰቦቻቸው በከባድ የምግብ ዋስትና ስጋት ላይ መውደቃቸው ለአዲስ ስታንዳርድ ገልጿል። ይህ የድርቅ አደጋ በአቶ ተክላይ ገብረ ማርያም ብቻ የተደቀነ ችግር ሳይሆን በሺዎች የሚቆጠሩ የትግራይ አርሶ አደሮች ላይ የተደቀነ እንደሆነም ዘገባው አመላክቷል። በምስራቅ የትግራይ ዞን ባጋጠመው የዝናብ እጥረት ምክንያት በሰውና በእንስሳት ላይ ከፍተኛ የምግብና የውሃ እጥረት ማጋጠሙ የዞኑ የቁጣ ባዘርፍ ጽፈት ቤት አስታወቀ። በዞኑ ጽፈት ቤት ያዘርት ባለሙያ የሆኑት አቶ ደስታ ወልደ ገብርኤል በዞኑ ባዘርት ከተሸፈነው 87 ሺህ ሄክታር መሬት ውስጥ 75 በመቶ የሚሆነው ባጋጠመው የዝናብ እጥረት ምክንያት ከጥቅም ውጪ መሆኑንም ገልጿል። በዞኑ ከሚገኙ 131 ቀበሌዎች ውስጥ 56ቱ በድርቅ እንደተጎዱ የገለጹት አቶ ደስታ ህዝባችን ላይ ለሁለት አመታት የነበረው አስከፊ ጦርነት ላይ የድርቅ አደጋ ተጨምሮበት ሰውና ለሳቱ ከፍተኛ ችግር ደቀኑ እንደሚገኝና ዮሐና የምግብ ጥረት እንዳጋጠመም ገልጿል። በዞኑ የነበሩት የርሻ ግባቶችና መሳራዎች በወራሪ ኃይሎች መዘረፋቸው ምክንያት ህዝቡ ካጋጠመው ችግር እንዲላቀቅ መንግስታውና መንግስታዊ ያልሆኑ ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ ማቶ ደስታ ጥሪያቸውን አቅርበዋል። በትግራይ የ12ኛ ክፍል ብሔራዊ ፈተና በዛሬው ዕለት መሰጠት ጀመረ። ከሐምሌ ወር 2015 ዓ.ም ተመረጀ ጀምሮ በአራቱም የትግራይ ዩኒቨርሲቲዎች የማጠናከሪያ ትምህርት ሲሰጣቸው የነበሩ የ12ኛ ክፍል የትግራይ ተማሪዎች በዛሬው ዕለት መስከረም 29 2016 ዓ.ም የብሔራዊ ፈተና መውሰድ ጀምረዋል። በትግራይ ህዝብ ላይ በታወጀው ጄኖሳይዳዊ ጦርነት ላለፉት 3 ዓመታት ከትምህርት ገበታቸው ርቆ የቆዩት የ12ኛ ክፍል የትግራይ ተማሪዎች በአክሱም፣ አዲግራት፣ መቀለና በራያ ዩኒቨርሲቲዎች ላለፉት 2 ወራት የማጠናከሪያ ትምህርት ሲወስዱ ከቆዩ በኋላ በዛሬው ዕለት ብሔራዊ ፈተና እየተሰጠ ውሏል። የትግራይ ግዛት አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመቀለ ዩኒቨርሲቲ አድሃቅ ካምፓስ ተገኝተው የ12ኛ ክፍል መልቀቂያ ፈተና ተፈታኞችን ጎብኝተዋል። ብሔራዊ ፈተናው ከዛሬ ዕለት ጀምሮ እስከ ጥቅምት 2 2016 ዓ.ም ድረስ ለተከታታይ 4 ቀናት የሚሰጥ ሲሆን ከ9000 በላይ ተማሪዎች ፈተና ሊወስዱ መመዝገባቸው ባለፈው ጊዜ የትምህርት ቢሮ ማስተዋወቁ የሚታወስ ሲሆን ብሔራዊ ፈተናው በትግራይ ግዛት አስተዳደር ስር ባሉ ወረዳዎችና ተፈናቃይ ዜጎች እንጂ በወራሪ ኃይሎች በተያዙት የትግራይ ግዛቶች ውስጥ የሚገኙትን ተማሪዎችን አያካትትም። የዓለም የምግብ ፕሮግራም በኢትዮጵያ ያቋረጠው የሰብአዊ እርዳታ ለስደተኞች ማቅረብ ጀመረ። የዓለም የምግብ ፕሮግራም በኢትዮጵያ ተጠለው ለሚገኙ የጎረቤት ሀገራት ስደተኞች የምግብ እርዳታ አቅርቦት መጀመሩን አስታወቀ። 900 ሺህ ለሚሆኑ በኢትዮጵያ ተጠለው የሚገኙ ስደተኞች የምግብ እርዳታ በማቅረብ ስራ መጀመሩን የመንግስታቱ ድርጅት በድህረ ገጹ አስነብቧል። በተለያዩ የስደተኞች መጠለያ ካምፕ ውስጥ የሚገኙ የምግብ እርዳታ አቅርቦት ተጠቃሚ መሆናቸውን ያስታወቀው ድህረ ገጹም በተለይም እርስ በርስ ግጭት በመታመስ ላይ ካለችው ሱዳን ተሰደው በኢትዮጵያ መጠለያ ካምፕ ፖስት የሚገኙ አዲስ ስደተኞች ለመጀመሪያ ጊዜ እርዳታ እንዳገኙም አመላክቷል። ባለፉት 6 ወራት ብቻ 35 የሚሆኑ የሱዳን ስደተኞች ወደ ኢትዮጵያ መግባታቸውና አስቸኳይ የምግብ እርዳታ አቅርቦት እንደሚያስፈልጋቸው ያስታወቀው የመንግስታቱ ድርጅት የምግብ ፕሮግራም በኢትዮጵያ ከ850 ሺህ በላይ ከሶማሌ፣ ኤርትራና ደቡብ ሱዳን ተሰደው የመጡ ስደተኞች እንደሚገኙም ጠቁሟል። በኢትዮጵያ በሀገር አቀፍ ደረጃ ለተጎጂ ተብሎ የሚቀርብ እርዳታ ላልተመለከተለት አለማየው ዓለም ሆኖ በማረጋጋት የመንግስታቱ ድርጅት የምግብ ፕሮግራም በኢትዮጵያ የሚያካሄደውን የእርዳታ አቅርቦት ባሳለፍነው አመት ሰኔ ወር ላይ ማቋረጡ የሚታወስ ነው።